ታምኛለሽ? አምናለሁ። አመኘን መጣውት። ኬት ነው የመጣሽ? ከጂማ። ሰብቼ በቴሌፎን ሰብቼ ነው ዝናህን የመጣውት። ዛሬ ያንቺ ቀን ነው። አሜን። እዚህ ባትመጪ ኖሮ ጣላት አንቺን ለመግደል በሰቦችን በሐዘን ለመምታት አድገኛ የሆነ ፕላን አውጥቶ ነበር። ጌታ ኢየሱስ ይሄንን አዋጅ ለመሻር ነው አንቺን እዚህ የጠራውሻል። አሜን። ምንድነው ሃይማኖትሽ? ሃይማኖቴ ሙስሊም። በሰቦችሽ በሙሉ በጨለማ የተመቱ ናቸው ግን እግዚአብሔር ጤናችሁን መልሳለዋል። አሜን። አራት ቤተሰብ ሆኖ የሚኖር ልጅሽ የት ነው ያለው? እዚሁ ነው አዲስ አበባ። ይሄን ሰው ጣላት እብድ ለማድረግ አምሮን ይዞታ ያለው በጫት በመናምን በጣም የተያዘ ሰው ነው። እውነት ነው? ይፈታ ወይ? ኢንሻአላህ ይፈታል። ወንድምሽ ነው? ወንድሜ ነው። በወንድምሽ ቤት ጣላት ሞት አውጇል። በሁለት ሰዎች ላይ አንደኛው እሱ ነው፣ ሁለተኛው በልጁ ላይ ነው። እግዚአብሔር ሁለቱም ላይ የታወጀውን አዋጅ ሻርኩት አለ። ወንድምሽ ቀላ ያለ ሰው ነው። አብደላ ሊባል አብደላ ሰው እሱ ቤት ከልጆች ጋር የሚገናኝ 8 አመት ምንድነው? የ8 አመት ትንሽ ሴት ናት። የ8 አመት? አዎ። እቺ ልጅ የእግዚአብሔር አገልጋይ ነው የምትሆነው። መጠየቅ ትችላላችሁ። ከልጆቹ መካከል እሷን ነው ጣላት በደንብ የሚፈልገው። እውነት ነው። በእሷ ላይ የእግዚአብሔር አላማ አለ። ከዚህ ስትወጡ ብላችሁ ደውላችሁ ጠይቁት። አብደላን እንዴት ነው ከልጃችሁ መካከል? ይክማ ናት? ይክማ። የኔ እናት ታምኛለሽ? አምናለሁ። አመኘን የመጣሁት። ኬት ነው የመጣሽው? ከጂማ። ሰብቼ በቴሌፎን ሰብቼ ነው ዝናህን የመጣሁት። ዛሬ ያንቺ ቀን ነው። አሜን። እዚህ ባትመጪ ኖሮ ጣላት አንቺን ለመግደል በሰቦችን በሐዘን ለመምታት አድገኛ የሆነ ፕላን አውጥቶ ነበር። ጌታ ኢየሱስ ይሄንን አዋጅ ለመሻር ነው አንቺን እዚህ የጠራውሻል። አሜን። እጁን አንስቶ አንድ ሰው ዛሬ ያንቺ ቀን ነው ይበላት። አሜን። ሁሉ ጊዜ የሚያስለቅስሽ ተስፋ የሚያስቆርጥሽ ግራ የሚያጋባሽ ነገር ያለው እግዚአብሔር ከዚህ ሰዓት ጀምሮ ቤትሽን ደስታ ይሞላል። አሜን። ሰላም ይሞላል። አሜን። ከማን ጋር ነው የመጣሽው? እኔ ከልጄ ጋር ኦፕሬሽን ሆኝ ተበላ ከውጭ ሀገር መጣች። አቶኝ ነይ ኢትዮጵያ ብዬ መጣች። ነይ እዩ ጋር እንሄዳለን። አንተ ጋር ግን ዛሬ ገና ነው መጣሁ። ለመጀመሪያ ጊዜ ነው የመጣሽ? ለመጀመሪያ። በቀደም መጣሁ አንተ የለህም። ምንድነው ሃይማኖትሽ? ሃይማኖቴ ሙስሊም። ቤተሰቦችሽ በሙሉ በጨለማ የተመቱ ናቸው ግን እግዚአብሔር ጤናችሁን መልሳለዋል። አሜን። ልጅሽን ብቻ ሳይሆን ጠላት አንቺንም እግርሽን ሽባ ለማድረግ በሙሉ ይዞ ነው ማየው። ለመራመድ ስትቸገር ያየው። መራመድ አልችልም። የልጄ ልጆች ናቸው ውሃ ምናምን የሚያቀብሉልኝ። አራት ቤተሰብ ሆኖ የሚኖር ልጅሽ የት ነው ያለው? እዚሁ ነው አዲስ አበባ። እዚህ ነው የሚኖረው? አራት ሆኖ ነው የሚኖረው? አዎ። ይህን ሰው ጠላት እብድ ለማድረግ አእምሮን ይዞታ ያለው በጫት በምናምን በጣም የተያዘ ሰው ነው። እውነት ነው? ይፈታ ወይ? ኢንሻአላህ ይፈታል። መፈታት ስላለበት ነው። እናንተ የመጣችሁት ለራሳችሁ ብቻ ሳይሆን ለሌሎችም ለመትረፍ ነው። እውነት ነው። ከናንተ የተነሳ እግዚአብሔር ለሌሎች መፍትሄ ይሰጣል። ኢንሻአላህ። እግዚአብሔር እንደዚህ አለ፣ ይሄንን ሰው እፈታለሁ አለ። ኢንሻአላህ። ወንድምሽ ነው? ወንድሜ ነው። በወንድምሽ ቤት ጣላት ሞት አውጇል። በሁለት ሰዎች ላይ አንደኛው እሱ ነው፣ ሁለተኛው በልጁ ላይ ነው። እግዚአብሔር ሁለቱም ላይ የታወጀውን አዋጅ ሻርኩት አለ። እስኪ ተሻረ ይበሉት። አሜን። ወንድምሽ ቀላ ያለ ሰው ነው። እውነት ነው። አብደላ ሊባል አብደላ ሰው እሱ ቤት ከልጆች ጋር የሚገናኝ 8 አመት ምንድነው? የ8 አመት ትንሽ ሴት ናት። ሴት ናት? ሴት ልጅ ናት። አዎ። የ8 አመት። የ8 አመት? አዎ። እሷን ለመግደል የተዘጋጀ አዋጅ ተሻረ። እቺ ልጅ የእግዚአብሔር አገልጋይ ነው የምትሆነው። እኔ ምን አገባኝ? ተናገርኩ። እማዬ ይሄንን መልእክት በደንብ አዳምጪ። እሺ። እቺ ሴት ልጅ በእናንተ ዘር እንደዚህ የሚያገለግል አገልጋይ የለም። እንደዚህ አይነት ነብይ የለም። እንደዚህ አይነት ትንቢት ተናጋሪ የለም። እንደዚህ አይነት ሰባኪ የለም። እሷ ግን አገልጋይ ትሆናለች። ለምን ካልሽኝ እግዚአብሔር ዘራችሁን ሲበቀል፣ ሲመታ፣ ሲያዋርድ፣ ሲያሽቆለቁል የኖረውን የዘር የትውልድ መርገም በእሷ ሆኜ ለመስበር የበቀል ሴት ትሆናለች አለ እግዚአብሔር። ይሆናል አይሆንም? አንድ ከተናቀ ቤተሰብ ውስጥ ኃይለኛ ሰው ሲነሳዩ መጠየቅ ትችላላችሁ። ከልጆቹ መካከል እሷን ነው ጣላት በደንብ የሚፈልገው። እውነት ነው። በእሷ ላይ የእግዚአብሔር አላማ አለ።
ከዚህ ስትወጡ ዝም ብላችሁ ደውላችሁ ጠይቁት አብዳላን እንዴት ነው ከልጃችሁ መካከል ይክማናት ይክማ ዙባ ሴኬቴ አባካቲያና ኡቬኒያሶ በላዋ ላይ ዘይት ሲፈሳ ያለው ከ14 ዓመት በኋላ ስለ ኢየሱስ መናገር ትጀምራለች። ኢንሻአላህ እግዚአብሔር በሷ ሆኜ ታላቅ ኃይል ገልጣለሁ አለ። አሜን። ኢየይ ከዚህ በፊት በህይወትሽ ላይ የጨነገፈ የተበላሸ ነገር አያለው? እውነት ነው። የሰው ሀገር ነበርኩኝ። አኪም ቤት እንመላለሳለሁ ምንም መፍትሄ አላገኝ። እመጣለሁ እህቴ ከኔ ጋር ትጨነቃለች። መፍትሄው ምንድነው ትለኛለች። በቃ መፍትሄ አገር መሄድ ነው እንጂ ምንም መፍትሄ የለኝም። እዚ ካንዴም ሁለቴ ሶስቴ ሄጃለሁኝ ኦፕሬሽን አርጊ ብለውኛል። ኦፕሬሽን ለናቴ ስነግራት በፍጹም ኦፕሬሽን እንዳታረጊ ነይ አለች። በኮሮና ሰዓት መምጣት አልቻልኩኝም ነበር። አሁን ግን መንገዱ ሲከፈት መጣሁኝና ወንድሜ ኢብራሂም ይባላል ፉዚያ ስሚ አለ እሰማሃለሁ መዳኒት ያዩ ዘይት አለኝ አሜን በይ ተቀበይ አለ። እየይ እነንም ነው ወንድምሽ ነው? ወንድሜ ነው። እሱ ሙስሊም ነው? ሙስሊም ነው። ታላቅ ወንድሜ ነው። ምንድነው ያለሽ? ያዩ ዘይት አለኝ አንቺ ብቻ የምላው ነገር አሜን በለሽ ተቀበይ አለ። ምንም ሚገርም ነው በጣም። ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። ይሄ ዶክተሮቹ ጋር አለድም ብላ አምና ወደ ክራይስት አርሚ ቸርች ነው የመጣችው። እዚህ ቤት ያለው ዶክተር ደግሞ ሲኒየር ዶክተር ኢየሱስ ይባላል። አሜን። መዳን አይችልም የተባለ ሰው ሁሉ እዚህ መጥቶ ሲፈወስ አይቻለው። አሜን። እግዚአብሔር እንደዚህ አለ በሽታው ካንቺ ላይ ተወሰደ። አሜን። ከዚህ ስትመለሱ ምልክት ይሆናል። እናንተ ሰፈር ያልታወቀ ከማን ቤት ይውጣ ከየት ይምጣ እንዴት ይሁን የወጣበት የማይታወቅ ትልቅ እባብ ተገሎ ይታያል። አሜን። ይሄ የናንተንም የሌሎችንም በረከት ሲበላ ይቆየ ነው። አሜን። ወጥቶ መንገድ ላይ እንዲሞት አዘዝኩት። አሜን። ተናገርኩት። አሜን። ኦፕራሶን እንድትደረግ የተነገረ አዋጅ ይሻር። አሜን። ይሻር። አሜን። ይሻር። አሜን። እግዚአብሔር እንደዚህ ይላል ተስፋሽን አድሻለሁ። አሜን። በቃ አትጨነቂ። አሜን። እንደምትሞቺ ጣላት እየመጣ ይናገራል ያውጃል ያወራል ግን አትስሚ። አሜን። እስኪ አልሰማም በይ። አልሰማ። እግዚአብሔር እንደዚህ አለ ከዚህ በኋላ በጤና በመልካም ትዳር በነገር ሁሉ ፍሬያማ እንድትሆኚ አሜን አደረኩሻለ እግዚአብሔር። አሜን። ስኬታማ ሰው ትሆኛለሽ። አሜን። ነገርሽ ሙሉ በሙሉ ተስተካከለ ያለ እግዚአብሔር። አሜን። እግዚአብሔር ወገብሽንና እግርሽን ፈውሽ ያለዋል። አሜን። አሜን። በቃ ነጻ ወተሻየ ሆነ። አሜን። በምትኖርበት አከባቢ በእናንተ ላይ የተሰራ መሳሪያ ይሰበር። አሜን። ይሰበር። እስኪ አልሞትም በይ። አልሞትም። ድገምልኝ። አልሞትም። አልሞትም ያለ አይሞትም። አሜን። ያለ ጊዜ ለመግደል የመጣ አውሬ ይስማ አትሞችም። አሜን። እስኪ እጃችሁን አንሱና አመለስሽ በሏት። አሜን። ንግድ ትነግጂ ነበር? አዲስ አበባ ጅማ የመጣው የነገርኩ ነበር። አቋረጥሽ? አቋረጥኩኝ። አመመኝ። ስራሽ የተበላሸው ከሶስት ዓመት በፊት ነው? አዎ አዎ። ልክ ነው። ከሶስት ዓመት በፊት ነው? አዎ አዎ። ከድር? ከድሬ። ከድሬ? ከድሬ። ከድሬ ስሟ ነው? ስሟ ነው። በአንቺ ጉዳይ እኔ ጠልቃ ገብቻለሁ። እሺ። ስራሽ ብቻ ሳይሆን ጤናሽ፣ ስራሽ፣ በረከትሽ፣ ሰላምሽ ሁሉ ተመልሷል። አሜን። እናንተ ቤት ሁሉ ጊዜ ጣላት የሞት መልአክ ነው መልከው ሰው እንዲሞት በየጊዜው የሞት መልአክ ይልካል። ሳሎን ላይ ሬሳ ያስተኛ ሌሊት በህልም ላይ እንደዛ አይነት ነገር ታያላችሁ። ቅርብ ጊዜ እናቴ ሞታብኛለች። አሁን 3 ወር ይሆናታል። ከዚህ በኋላ ዘሮችሽን የሚያስጨንቅ አውሬ የተገደለ ይሁን። አሜን። መፈታትን በኢየሱስም ተናገርኩት። አሜን። አመንሽ አይደለ? አምኛለሁ። አምነሻል? አዎ። በቃ ሆኖልሻል። አሜን። የመጣሁት ከጅማ አባጭፋር ነው። ስሜ ፉዚያ አብዱ ነው። እያመመኝ ነበር። ወንድሜ ነው የእዩ ዘይት ነበረው። ካንዴም ሁለቴ ሐኪም ቤት ሄጄ ነበር። ምንም መፍትሄ አላገኘሁኝም።
የዩ ዘይት አለ አምነሽ ተቀበልሽበት ይሄ ፈውስሻል አለኝ አምናለሁኝ አልኩት ከዛን የሚያመኝ ቦታ ቀባኝ ዶክተር ሲነካኝ በጣም ያመኝ ነበር ግን እሱ ወንድሜ በዛን ሰዓት በሚነካኝ ሰዓት በፍጹም ህመሙ አልተሰማኝም አምነሻል አለኝ አምኛለሁኝ አልኩት አምነሻል ሲለኝ አምኛለሁኝ ጨምርልኝ ዘይቱን አልኩት አሸኝ በሚያሸኝ ሰዓት ምንም ህመም አልተሰማኝም በቃ ድነሻል አሜን በይ ሄደሽ ቃል ተሰጫለሽ አለ እሰጣለሁኝ ብዬ ነው የመጣሁበት ምክንያት ጅዳ ነበርኩኝ ከጅዳ አኪም ቤት እጄ ምንም መፍት ያላገኘሁኝም ካንዴም ሁለቴ ምንም መፍት ያላገኘሁ የሄድኩበት በሙሉ መድኃኒት ሰጠኛል ጮጋራይን ያቃጥለኛል እንቅልፍ ይነሰኛል ሰውነቴን በሙሉ ያቃጥለኛል ፕሮግራሙን ሳይከታተላለሁኝ በቃ ኢንሻአላ ሚፈውሰኝ እዮጋ ህጄ ነው በዬ መጣሁኝ በመጣለኝ በምልበት ሰዓት ደሞ ኮሮና ነበር አየር መንገድ ዝግ ነው ማንኛውም አየር መንገድ አይሰራም ነበር ኢንሻአላ ተከፈተና መጣሁኝ ስመጣ ወንድሜ እኔ ምልሽ ነገር አሚን ብለሽ ተቀበይ ውሃ አምጪ አለና እህቴን ውሃ አመጣችለት ጨመረ ዘይቱን ማይክን ጨመረ ዘይቱን ሲጨምርልኝ ቁሚና ጠጪ አለኝ በኢየሱስ ክርስቶስ ስም ሆድሽ ውስጥ ያለው ነገር ቀልጦ በሽንት በሰገራ በሁሉም ነገር ይውጣልሽ ይቅለጥ አለኝ ማለት ነው አሚን አልኩት ቁሚ ጠጣሁኝ ኖርማል እንቅልፍተኛው ለሽንት 30 ጊዜ ነበር መነሳ ሲያመኝ ማለት ነው ሽንት እነሳለሁ ምንም ነገር የለኝም አሁን እሱ ውሃውን ከሰጠኝ በኋላ ካሸኝ በኋላ ኖርማል እንቅልፍ መተኛ ጀመርኩኝ የተረጋጋ እንቅልፍ መተኛ ጀመርኩኝ ህጄ ቃል ሰጣለሁኝ አልኩት ህጄ ተመሰክረ ያለሽ አለ አመሰክራለሁኝ አልኩት ፍለፊቱ እዮ ፍለፊት ቁሜ ነው መሰክረው አልኩት እኔ መዳንን ነው መፈልገው አመሰክራለሁኝ ብዬ ነው የመጣሁት ወንድሜ እንደውም አሁንም ደውሎ እዮን አገኘሽ ሲለኝ አልመጣም ገና ነው አልኩት ጠብቂው የትም እንዳትሄጂ እዮን ሳታገኚ የትም እንዳትሄጂ አለኝ እሺ ብዬ መጣሁኝ አልሐምዱሊላህ ረቢል ዓለሚን አሁን አላህ ይመስገነ ይሁን ኖርማል ሆኛለሁኝ ከማጸኔ በታች ነበር የሚያመኝ ለሁለት አመት በጣም ተቸግሬ ነበር በጣም አንድ ደረጃ መውጣት አልችልም አሁን አልሐምዱሊላህ መውጣት መውረድ ይችላልሁኝ ዘይቱን ስለተቀባልኝ ወንድሜ ማለት ነው እዩአል ነካልኝ ወንድሜ ነው ይነካኝ ዶክተር በሚነካኝ ሰዓት በጣም ያመኛል ግን ወንድሜ ነክቶኝ በኢየሱስ ክርስቶስ ስም ይያለ ይሲጸልይልኝ ኖርማል የተረጋጋ እንቅልፍተኛሁኝ አልহামዱሊላ ለዚህ መጣሁኝ ምስክር ሰጣለኝ እንዳልኩ ሰጠው ማለት ነው እናንተ ቤት በጣም የሚጨነቅ ሰው አለ አለ እውነት ነው ታላቅ ወንድሜ ይጨነቃል እንብስታር ጎ ነበር በፊት ክስራ ላይ ነበር የሚሮጣው አሁን ግን በምንም ታምር ከቤት ውስጥ ስንት አይነት መተት ነው የሚወጣ ስንት አይነት መተት ዶሮ ታርዶ ይጣልበታል የተለያየ ስጋ ይመጣል ይጣላል ከዛ ነው ዲ በፍጹም ከቤት ወጥቶ ያቀ ቀለሱ የንቅልፍ ሰዓቱ ነው ብርሃን ማለት ነው ምሽት ደሞ ቁጭ ብሎ የሚያድርበት ነው ስልኩን ይያነካ ይሄን ነገርኩት አው የሚጨነቅ ወንድም አለኝ እሱ ነው አልኩኝ ስሙ ማን ነው አብደላ ነው ሲለኝ አው አብደላ ነው አልኩት ማለት ነው ስሙን ጠርቶ እና ተፈውሷል በቃ አለኝ ማለት ነው አራት ቤተሰብ ሆኖ የሚኖር ልጅሽ የት ነው ያለው እዚሁ ነው አዲስ አበባ ይሄን ሰው ጣላት እብድ ለማድረግ አምሮን ይዞታ ያለው በጫት በመናምን በጣም የተያዘ ሰው ነው እውነት ነው ይፈታ ወይ ኢንሻአላህ ይፈታ ወንድምሽ ነው ወንድሜ ነው በወንድምሽ ቤት ጣላት ሞት አውጇል በሁለት ሰዎች ላይ አንደኛው እሱ ነው ሁለተኛው በልጁ ላይ ነው እግዚአብሔር ሁለቱም ላይ የታወጀውን አዋጅ ሻርኩት አለ ወንድምሽ ቀላ ያለ ሰው ነው እውነት ነው አብደላ ሊበል እሱ ቤት ከልጆች ጋር የሚገናኝ 8 አመት ምንድነው? የ8 አመት ትንሽ ሴት ናት። የ8 አመት? አዎ። እቺ ልጅ የእግዚአብሔር አገልጋይ ነው የምትሆነው። አሜን። መጠየቅ ትችላላችሁ። ከልጆቹ መካከል እሷን ነው ጣላት በደንብ የሚፈልገው። እውነት ነው። በእሷ ላይ የእግዚአብሔር አላማ አለ። አሜን። ከዚህ ስትወጡ ብላችሁ ደውላችሁ ጠይቁት አብደላን። እንዴት ነው ከልጃችሁ መካከል ይክማናት? ይክማ። እኔ እንግዲህ በሚያመኝ ሰዓት ብዙ ያቃጀኛል። የሞቱት ሰዎች ነው ማያ ወደ ገደል ሲገባ ነው ማያው ከገደል ሲገፈትረኝ ነው ማያ ብዙ ነገር አያለሁኝ ለሁለት አመት በጣም ተቸግሬ ነበር ግን አሁን አልহামዱሊላህ ለዚህ ደርሻለሁኝ والله አገልግሎቱን አመኘ ነው የተቀበልኩት አልহামዱሊላህ ስንት አኪም ቤት ሂጄ ስንት ሂጃለሁኝ ግን እንደ እሱ አይነት ሰው አበደን አላገኘሁኝ በፍጹም አኪም ቤት ምናምን ነገር እንዳትሄዱ እሱ ሂዱ ይንካቹ ነው ማለት እሱ ባይነካቹ እንኳን ዘይቱን ወሰዱና ተጠቀሙ ነው ማለት
እኔ ዘይቱን ተጠቅሜ ነው ለውጥ ያገኘሁት። ለውጡን አይቼ ነው የመጣሁት እዚህ ቃል ለመስጠት ማለት ነው። አልሐምዱሊላህ ለዚህ ደርሻለሁ። ከጨለማው ውስጥ ነው የተነሳሁት። አሁን ብርሃን ነው የሚታየኝ። አልሐምዱሊላህ።